السلام عليكم ورحمة الله وبركاته ودنا يتكبراتشو يا خالي تيو تكتاتي وشبيت سموشي اندبناتشو سلام تايب يالاتشو بترس وندماتشو خالي دو محمد ابو اميراني زاري بليلا فيديو تملشي متجالو زنافت اندمتلو لترترم كومنا قر اندمتيزو بتا لترترم كود داتشوت لايك شير انديهم عدس كوناتشو سبسكرايب مادرك يا دول ملكتوان بمجان هولي عدس فيديو سنلك ودنا انتن ديدر سيادر بس በብዙ ጊዜ በውስጥ መስመር ይመጣል ጥያቄ ነው አቡ አሚራ ኤክስፒሪየንስ ላለ ሳውዲ ላይ ትዳር እንዴት ነው በስደት ላይ ትዳር እንዴት ነው በዚህ ጉዳይ ላይ እስኪ ሐሳብህን ስጥና ምን ያሉ ሰዎች አሉ። እኔ በነገራችን ላይ ብዙዎች አሁን ላግባ ወይስ ይቅር የሚሉ ሰዎች አሉ። እኔ ምን አገባኝ ወልዬ ላምርሽ አይደል ወዲ ብታገቢ አታገቢ ሹደከልን ያና ስለ ኤክስፒሪየንሱ ግን የሆነ ሐሳብ ስጠይቃላችሁ ይሰጣችኋል። በነገራችን ላይ ጎንጨት ይያድል ከኢንግላንድ ነው ያስመጣን ይሄን ዋምራ እይ ዩቲዩበሮች ቀደዳ ተጎናቸው ካለ ሱቅ ባንደብር ይገዙና ከኢንግላንድ ነው የመጣው። ኤኒዌይ ወደ ጉዳያችን ገባለን። በነገራችን ላይ ስደት ላይ ብዙ ጊዜ በተለይኛ ካልንበት ሳውዲ አረቢያ አንድ የተለመደች ነገር አለች። ስለ ትዳር ከመግባቴ ትዳር መጥፎ ነው ጥሩ ነው የሚለውን ሳይድ ከመያዝ በፊት አንድ ነገር ማለት ፈልጋለሁ። ትዳር ያገቡ ሰዎች አግብተዋል ኦሬዲ። ያላገቡ ሰዎች እንግዲህ ስጠይቋቸው ብዙ ጊዜ ታቻቸው ከሆነ መልሳቸው ምንድነው? እዴ ደሞ የሳውዲ ወንድ ይሏል። እሷንም ስጠይቃት ደሞ እሱንም ስጠይቀው እንደዛው ደሞ የሳውዲ ሴት ምን አሁን እነሱ ምን ይላል። በነገራችን ላይ ይሄ ነገር ለማጣራትና ኢንፎርሜሽን ለመሰብሰብ እንደሞከርኩት በሁሉም ዓለም ላይ እንደዚህ ነገር ይባላል። አሜሪካ ያለሱት አሜሪካ ሴቶች ጓጉቷቸው እነሱ ምናምን ይባላል። እነሱ የአሜሪካው ያሉበት ነገር መናናቅ ወይም ደግሞ ሪስፔክት አለመደራረግ ነገር ይታያል። ስፔሻሊ ሳውዲ አረቢያ አሁን እኛ አካባቢ ካለንበት አካባቢ ብዙ ጊዜ ሳውዲ ወንድ ምን እነሱ ወንድ ናቸው እንዴት ላለች ይቶ አንዴ ሳውዲ ሴት ደግሞ አሁን እነሱ ተከር ነው ይብሰል እና ለእናንተ ሲባል ከማርስ ነው ከጁፒተር ይምጣላችሁ እንዴ እስኪ ላላ ብላችሁ ንገሩ። ከጨረቃ እናምጣላችሁ እንዴት ባል ሬግራሩም ያጋባኝ። ኤኒዌይ ትዳር ጥሩ ነው ትዳር መጥፎ ነው የሚለው እዚህ ጋር አብራራላችኋለሁ። እናንተ ወሳኔ ነው ትዳር ይጠቅማል አይጠቅም የሚለውን ነገር ራሳችሁ ወስናችሁ ትንትላላችሁ ማለት ነው። እንግዲህ ትዳር ምንድነው? እስኪ በመጀመሪያ ትዳር ምንድነው? ትዳር ማለት አንድ ሰው የነበረ ሁለት ትሆናለህ ሁለት ሆነህ ልክ እንደ አንድ ሰው ተጣመራለህ በመተሳሰብ በመተዛዘን በጋራ በመኖር በፍሁን ጎጆ ተቀልሳለ ተወልዳለ ተከብዳለ የልጅ ልጅ ታያለ የበልጆች ልጆች ይሰርግታ ያለ ምንም እንደዛ ነገር ነው ይከተላል። ከዛም እንግዲህ ያው ጎጆ ተቀልሳለ አብረት ኖራለ የልጅ ልጅ ታያለ ምናምን ይያለ ይከተላል። ትዳር አያቆምም በጣም ብዙ እንትኖች አሉት። ያ በእስልምናም ኢብን በክርስትናም ያ ተመሳሳይ ታሪክ አለው። አንድ ሰው ብቻውን አደም ብቻውን በዚች ህይወት ላይ መኖር ስለማይችል ወይም ደግሞ በህይወት ላይ ለመኖር ሐዋ ስለምታስፈልገው የግድ እሷን ከግራ ጎኑ ከልቆለታል እንድታናኑረው አብረው እንዲወልዱ ዙሪያቸው እንዲበዛ ልጆች እንዲያመጡ እንደዛ ነገርና ከእስልምናም በሃይማኖት አንሳር ትዳር ወሳኝ ነገር ነው። እንግዲህ የትዳር ጥቅሞችና የትዳር ጉዳቶች የሚለውን ደግሞ እዚህ ስፔሻሊ በስደት ላይ ያለን በዝርዝር አቀርብላችኋለሁ። ውሳኔ እናንተ ነው። ያልጨመርኳቸው ነገሮች ካሉ እናንተ ኮሜንት ላይ አስቀምጡ። አንዳንዶች ትዳርን ሲተረጉሙት ከአንድ አመት እስከ 5 አመት ያለው የትዳር ጊዜ በደንብ ባልና ሚስት መታወቂያ ጊዜ ነው ብለው ይስሉታል። ከአንድ አመት እስከ 5 አመት ጊዜ ከ5 አመት እስከ 10 አመት ያለውን ጊዜ ደግሞ የመጨረሻ ፎንቃ የሚፎናጠቁበት በፍቅር የሚታዩበት በፍቅር ሮማንስ ምናምን ነገር የሚሆኑበት እንደዛ ብለው ይስሉታል። ከ10 አመት በኋላ ወደዛ ያለው ደግሞ አዳፕት የሚሆኑበት የሚለማመዱበት ልክ እንደ ሱስ ለዝም ይለይ ሰው አለ ኤኒዌይ ይስሉታውና እንደ ሱስ የሚታዩበት ልክ እንደ ስኳር መድኃኒት በቃ አንዱ ላንዱ የሚያስፈልግበት በጣም አዳፕት የሚለማመዱበት አንዱ ያላንዱ መኖር የማይችልበት ኢቭን ጣራኑ ሁሉም ነገር አዳፕት የሚሆኑበት ነገር ከ10 አመት በኋላ ያለው ጊዜ ነው። ያን ጊዜ እንግዲህ በጣም ፎንቃ ይገባላቸዋል አስቸጋሪ ደረጃ ይደርሳሉ ማለት ነው። እንግዲህ ያደላቸው ናቸው እዛ ደረጃ የሚደርሱት። እዛ ደረጃ የምትደርሱ አለ ያርጋችሁ ወልዳችሁ የምትገብዱ አለ ያድርጋችሁ ይሄዱ አረግላችኋለሁ። እስኪ የትዳር ጥቅሞች ምንድናቸው የትዳር ጉዳቶችስ ምንድናቸው የሚለው ዛሬ ባጭሩ ለማብራራት ሞክራለሁ። አብራችሁን ተከታተሉ። ይሄ ከጥቅሞቹ በፊት ጉዳቶቹ ላስቀድምና ከዛ በኋላ እናንተ ጋር ተከታተላላችሁ። የትዳር የመጀመሪያ ጉዳት እንግዲህ ካሰባሰብኩት ነው እንጂ ከኔ ከፐርሰናል እንትን ይደረሰብኝ አይደለም
ከፐርሰናል ኤክስፒሪየንስ ያጠራቀምኩት ማለት ነው። የተወሰነ ያጠራቀምኩት ማለት ከሌሎች ሰዎችም እንዲሁ ከማህበራዊ ሚዲያ የሚሰበሰቧቸው ናቸው። የትዳር ጉዳቶች እንደሚሉት አንደኛ ከትዳር በፊት እንደነበረው ህይወት ገንዘብን እንደፈለጉ አለመውጣት አለመመንዘር ኦሬዲ ብቻኝነት ስትሆን ማለትም በቃ እንደፈለክ ታወጣለህ የፈለከውን ሽቶ በፈለከው ዋጋ ትገዛለህ የፈለከውን ብራንድ ጫማ ትገዛለህ የፈለከውን ልብስ ትገዛለህ የፈለከውን መኪና ትገዛለህ እንግዲህ ያ ነገር ምናልባት ይገድባል ኖርማሊ አትገዛም ማለት አይደለም ሽቶ አትገዛም ራቁትን ትሄዳለህ ማለት ሳይሆን ይገድባል እንደፈለክ የምትሆንበት ነገር አለ ብዙ ሐላፊነት ይኖርባል በትዳር ላይ ስትሆን ብዙ ሴቪንግ ላይ ታዘውትራለህ እንግዲህ ኤክስፒሪየንሱ ይሄኛንም ያካትት ይሆናል። ሁለተኛ ደግሞ ሐላፊነት ይኖርባል። ሐላፊነት የገንዘብን ብቻ ሳይሆን ሴቶች ሲሆኑ የምግብ የመስራት ወጥ የመስራት የቤቱን ሐላፊነት የጽዳት የልጆች የመንከባከብ ልጆችን የማልበስ እንደዛ ነገር ወንድም ሲሆን ልክ እንደዛ ሚስት ኦሬዲ ኪችን እየሰራች ሁለት ልጆች ካላችሁ ማሻአላ አንዱን ትይዛለ በቃ ልክ አይደለም የሆነ ሚዝ ነገር የሚገድብህ ነገር አለ ምናልባት ያንን ደግሞ ሰው እንደ ኒዕማ ያየዋል አልহামዱሊላህ ይሄን ለሰጠ ጌታ ሚል ሰዋል አንዳንዱ ደግሞ ልክ እንደ ጉዳት ያየዋል ብቻኛ ሲሆን ብዙ ነገር ያደርጋል ለፈለገ ሶፋ ላይ እንከባለላል ምናም ቲቪ ያልብና እና ልጆች ሲኖሩ ደግሞ ያ አሻንጉሊት ቻናሎች ብዙ ጊዜ ይበዛል እና እሱንም ራሱ ተሐፍዘዋል ተለምደዋል ብዙ ጊዜ ልጆች አብረት ያለ እንግዲህ ያለው ነገር ነው ምነግራችሁ ምርጫ አንተ ነው እንደፈለክ መዞር አትችልም ኮመን አለ በቃ ዛሬ የሊሊ ልደት ነው ነገ እንትናናት ስለሞቱ እንደዚህ ብለ ምናምን ሂደ ሐምሽተ ነው ገደብ አለው ሊሚት አለው ወቅት አለ በዛ ሰዓት ትሄዳለህ በዛ ሰዓት ትመለሳለህ ቤት ትገባለህ ልጆችህ ምናምን ተጠብቀዋል ባላ አለ የባላ ኃላፊነት አለ ያንዳንዱ ነገር ሊሚት የተገደበች ነገር ነው እንደፈለጉ ዙረት የለም እነዚህ በወር 5 ጊዜ ልደታቸውን የሚያከብሩ ሴቶች ጋብሮ መንጠልጠል የለም መንጠልጠል የለም አርፈሽ ቤትሽ ቁጭ ትያለሽ አ አንተም ደግሞ እንደዚህ ኮርኒሽ ለኮርኒሽ ዞራለው ወካ አድርጋለው ምናምን ተጣቀሳለው ምናምን በቃ አልቆለታል አከተማ ሀቢቢ ስለዚህ ዙረት የለም ይላል አትኛው ችግር ተብሎ የሚታየው እንግዲህ ይሄ ደግሞ እንደ ኒዕማ ሊታይ ይችላል እንደ ችግር ያዩት ሰዎችም ስላሉ ይሄንን አቀርበውልኛል እናንተ ደግሞ የምትጨምሩት ነገር ካለ ታች ኮሜንት ላይ አስቀምጡልኝ አራተኛው ነገር ምንድነው ብዙ ጊዜ ጓደኛ ማታበዛም ጓደኛ ይኖርህም ስፔሻሊ በትዳር ላይ ካለ ስፔሻሊ በጣም ትዳሩን ሪስፔክት የሚያደርግ ሰው ከሆነ ጓደኞቹ የሚያደርገው ልጆቹ ነው ሚስቱ ነው ቤተሰብ ነው ዛት እንጂ እንደ ድሮ ጓደኛ ጋር ምናምን መውጣት መግባት ምናምን ጓደኛ መውጣት ነይ ለቅሶ ቤት እንሂድ እና እንትና ሰርጋለ ምናምን እንደዚህ የለም አለ ግን በስሱ ነው እንደዚህ ልቅ የሆነ ነገር የለም በነገራችን ላይ እንመላችሁ ልቅ የሆነ ነገር አለም በስሱ ነው ለማግባት ያሰባችሁ ይሄን ነገር አድምጡ የትዳር ጥቅሙ የጉዳቶቹ ነው የተናገርኩ ያለሁት የትዳር ጥቅሞች ነግራችኋለሁ በነገራችን ላይ ይሄ ጉዳት የምለው ለአንዳንዱ ሰው ጥቅም ይሆናል ለአንዳንዱ ሰው ጉዳት ይሆናል እኔ በሶሻል ሚዲያ በማህበራዊ ሚዲያ ካገኘዋቸው ከሰበሰብኳቸው እናንተ ማቀርብላችሁ ስፔሻሊ ስደት ላይ ስንሆን እዚህ ጋር ሁላችንም የመጣነው አብዛኞቻችን የመጣነው ቤተሰብን ለመለወጥ ቤተሰብን ለመርዳት ቤተሰብን ቁም ነገር ለማድረስ ካሉበት ችግር ለማውጣት ነው እናም ትዳር ከገባ በኋላ ያውዛኛው ነገር ሼሪንግ ይሆናል የጋራ ስለሚሆን አንተም እሱም ቤተሰብ ትረዳለህ አንተም አልፎ አልፎ ነው ትረዳው እንጂ የራሳችሁ በጣም ብዙ ችግሮች አለባችሁ ስፔሻሊ ልጅ ከወለዳችሁ ፓምፐርስ አለ ወተት አለ ወዘተረፈ እናንተም የግል ያስፈልጋችኋል የቤት አስቤዛ አለ እና አብዛኛው ጊዜ እንደ ድሮ ልቆናችሁ ሰው ቤቱናችሁ እንደምትለቁት ለቤተሰብ ፈንድ እንደምታደርጉት አይሆንም ቤተሰብ ለመርዳት ምናልባት ብዙዎቻችሁ ቤተሰብ አንጋጥጦም ይጠብቃችሁ ካላችሁ ላይስማማችሁ ይችላል ቤተሰብ ዳር ላይ ወከሳርኩበት ስድስተኛው ወራ አምስተኛ ሄደው ነው እናንተ ተርቲቡን አመቻችሁልኝ ማሰብ ብዙ ጊዜ ቀናተኛ ለሆነች ሴት ቀናተኛ ለሆነው አሁን ማንጋውን አልሆን ስልኩን እኮ ያላነሳው ለምን ይሆን ችግሩ ምን ይሆን ቆይ ማይናገረኝ ምን ሆኖ ይሆን ለምንድን ነው ባህሪው የተቀየረው እንደዚህ እንደዚህ ያለ ነገሮች ከትዳር በፊት የሌሉ ነገሮች ከትዳር በፊት ምንም ያሳስብ ነገር የለም ትበላለህ ተጣለህ ሰራለህ ትሄዳለህ ትወጣለህ እንደፈለክ እንቀሳቀሳለህ ይፈልከው ትዳር ውስጥ ገባ ግን ታስባለህ ብዙ ጊዜ ስፔሻሊ ቀናተኛ ሰዎች ካላችሁ ሴቶች ወንዶች ቀናተኛ ከሆናችሁ ስለሰው መጨነቅ ስለሰው ማሰብ ጭንቅላታችሁ ቢዚ ማድረግ ሸይጣን ውስዋሱ ምናምን እንደዚህ ያለ ነገር አለ የራሱ አንዱ ሳይድ ኢፌክት ነው ችግር እንደልብ አለመስራት የስደት ችግር እንደልብ ማን ነው የትዳር ችግር እንደልብ አለመስራት ስትባል እንዴት ነው ይሰራል ግን በተለይ ልጆች ከወለድክ በኋላ ሴት ልጅ እንደፈለገች መንቀሳቀስ አትችልም ብዙ ይገድባታል እንደፈለገች ሩጣ መንቀሳቀስ አትችልም ትዳር ላይ ኢቭን የግድ
ብቻ ወንደላጤና ወይም ሴተላጤና ያገባ ሰው የሥራ ሁኔታው ይለያያል። እንግዲህ ያው ሲታገባ ግን አላህም ይከፍትልህ ርዚቅ አለ። ምናልባት ወንደላጤ የተሻለ ትልቅ ርዚቅ ሊከፍትልህ ይችላል። ምክንያቱም ኢማንህን አሟልተሃል። ሙስሊማን እንግዲህ ሁላችንም እንኖረው በጎደሎ ኢማን ነው። ምናልባት ከጥቅሞቹ በኋላ ላይ ያከተትላቸዋለሁ። እናም ይሄ ነገር ሊታሰብ ይገባል። እንግዲህ እኔ እነዚህን አቅርብ ያለው እናንተ ደግሞ የተቻላችሁን ሙሉበት። የጎደለ ነገር ካለ ብዙ ጊዜ ትዳር ላይ እኔ እንደዚህ ተጎዳው መስሉት ነገር ካለ ሙሉበት አስተያየታችሁን ኮሜንት ላይ አስቀምጡልኝ። አሳቢን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን ሱ ይሄ እናንተው ኸሊት ዩ ነው። ተከታተሉን። የትዳር ጥቅሞችን እንግዲህ ለእናንተ አቀርባለሁ። ከትዳር ጥቅሞች አንደኛውና ወሳኙ መጀመሪያው በፈለከው ሰዓት ላይ ባለቤትህን ወይ ደግሞ ባለቤትሽን ታገኛለሽ። የደስታ ስሜት ታገኛላችሁ። የሰው ልጅ በተፈጥሮ ማድረግ ወይ ደግሞ ግንኙነት ማድረግ ያለበት ገደብ አለ። በዛ ሰዓት ላይ ግን ሳትገደብ በፈለክበት ሰዓት ላይ ሚስትህን ወይ ደግሞ ባልህን መገናኘት ትችላላችሁ። ወሲብ ለሰው ልጅ አስፈላጊ ነው አስፈላጊ አይደለም ወይም ደግሞ ግዴታ ነው ግዴታ አይደለም የምትሉ ካላችሁ ኮሜንት ላይ አስቀምጡ። ብዙዎቻችሁ እዚህ ጋር ክርክር ስላለ ነው። የሰው ልጅ አይ ወሲብማ ማድረግ ግዴታ ነው ይልሻል። አንዳንዱ ደግሞ እኛ እኮ ያለ ወሲብ እየኖር ነው ምንም ነገር አልሰማንም ችግር አልፈጠረብንም የሚሉም ሰዎች አሉ። ሀሳባችሁን ኮሜንት ላይ አስቀምጡልኝ። ሁለተኛ ደግሞ የትዳር ጥቅሞች አንደኛ እንዳልኳችሁ የግንኙነት ነው። ሁለተኛ ደግሞ አይንም በአይኔ ማየት አይንም በአይኔ ማየት በጣም የሚያስደስት ነገር ከትዳር መካከል ትልቁ ጥቅም እንግዲህ አይንም በአይን ማየት ነው። ልጅ መውለድ፣ መሳም፣ የልጆችን ጨዋታ፣ ሳቅ፣ ፈገግታ፣ እነሱ ጋር አብሮ መጫወት በህይወታችሁ ከምታገኙት ከገንዘብም በላይ ትልቅ ጥቅም ያለው ነገር አይንም በአይን ማየት፣ የልጆች ቡረቃ፣ የልጆች ጨዋታ፣ የልጆች ደስታ፣ ያላችሁን ሀሳብ፣ ሀም፣ ገም፣ ጭንቀት በሙሉ በአንድ ጊዜ ብትንትን የሚያደርግ ቦምብ ወይም ደግሞ ሚሳኤል ብለው ማጋነን አይሆንብኝም። ምክንያቱም የሰው ልጅ በተፈጥሮ ያስባል፣ በብዙ ነገር ያስባል። እነዛን ሀሳቦች ግን ልጆቻችሁ ጋር ቤታችሁ ቁጭ ብላችሁ ስትደሰቱ፣ ስትዝናኑ፣ የነሱ ጨዋታ፣ ቡረቃ፣ ይህ ሁሉ ነገር ሀሳባችሁን፣ ጭንቀታችሁን በአንድ ጊዜ ብትንትን የማድረግ ትልቅ አስተዋጽኦ አለው እና አይንም በአይን ማየት የትዳር ትልቁ ደስታ ነው። የትዳር ትልቁ ኒዕማ ደግሞ መሰተር ነው። መሰተር ቤት ትሰተራለ በቃ እዛ ላይ ጉዳት እንዳልኳችሁ እዚህ ደግሞ ጥቅም አለው ማለት ነው። ቤት ትሰተራለ አትልከሰከስም። ከአንዷ ሴት ወደ አንዷ ሴት ከአንድ ወደ አንድ ወንድ አትሄድም። መጨማለቅ አይኖርም። በሽታ አይመጣም። ሴቶችን ማባለግ አይመጣም። ወንዶችን ማባለግ አይመጣም። መሰተር ይኖራል። አለመልከስከስ ይኖራል። በመልከስከስ እንግዲህ ብዙ የሚመጡ ችግሮች አሉ። እንደምታውቁት በሽታ አለ። ከአንዱ ወደ አንዱ ስትሄድ ጊዜህን፣ ገንዘብህን በዛ ላይ ደግሞ በእስልምናም በክርስትናም በየትኛውም ሃይማኖት በየትኛውም አምልኮ ወሲብ ከትዳር ውጭ ያለ ወሲብ ሐራም የተከለከለ መጥፎ የተወገዘ ነውና ትልቅ ወንጀል ነው። ከወንጀልም ትጠበቃለህ ትሰተራለህ ማለት ነው ትዳር ካለ። ይሄ ራሱ አንድ ትልቅ ጥቅም ነው። ሌላው ጥቅም ደግሞ መተሳሰብ። ትዳር ላይ ከሆንክ ትተሳሰባለህ። መተሳሰብ አንተ ትብስ አንቺ ትብስ ትባባላለህ። የሚያስብልህ ሰው ይኖራል። መተዛዘን ይኖራል። ለአንተ ብሎ የሚኖር ሰው ይኖራል። አንተም ለእነሱ ብለህ የምትኖርላቸው ይኖራል። ኬርለስ አትሆንም። ሹክረም አማይ ይሄ እንደዚህ የሚሰጡ ልጆች ይኖሩሃል ማለት ነው። ለነሱ ብለህ የምትኖርላቸው ልጆች ይኖሩሃል። የምትጨነቅላቸው ትዳር ይኖርሃል። ቤተሰብ ይኖርሃል። እያንዳንዷ ነገር ኃላፊነት ይኖርብሃል። ሪስፖንሲቢሊቲ ይኖርብሃል። ኢቭን ድራይቭ ስታረግ ስትነዳ፣ ብዙ ጊዜ ስታሽከረክር ልጆችን ታስታውሳለህ፣ ሚስትን ታስታውሳለህ፣ ለአንተ የሚያስቡ በአንተ የሚኖሩ ሰዎችን ታስታውሳለህ፣ በአንቺ የሚኖሩ ሰዎች፣ የአንቺ መኖር ለእነሱ ጥቅም የሆኑ ሰዎችን ታስታውሻለህ። እያንዳንዷ ነገር ኃላፊነት በተሞላበት መኪናም ስትነዱ፣ እንቅስቃሴያችሁ፣ ጨዋታችሁ፣ ለዛችሁ እያንዳንዱ ነገር ኃላፊነት ባለበት መልኩ ይሆናል ማለት ነው። ይሄ ራሱ ጥቅም አለው። አንደኛ ራስን ህይወትን ትታደገ እንዳልኳችሁ የምትኖርላቸው ልጆች አላማ ሲኖር ብዙ ጊዜ እንቅስቃሴ በሙሉ ይገደባል ማለት ነው። በነገራችን ላይ መጠጥ የሚጠጡ ሰዎችም ካሉ ለልጆቻቸው ሲሉ ሴቪንግ ያደርጋሉ፣ ገንዘብ ላለማውጣት። እንዲሁም ደግሞ ሰክሬ ብጎዳስ፣ ልጄ የቲም ብትሆንብኝስ፣ አንድ ነገር በሆንስ፣ ብሰበርስ፣ መኪና ሳሽከረክር ብጋጭስ፣ እኔ ብሞትስ፣ ልጆች ያለአባት ቢቀሩስ፣ እንደዚህ እንደዚህ ያሉ ነገሮች ሰንሰለታማ ነገሮች ስለሚኖሩ እያንዳንዷ ነገር እንቅስቃሴ በሙሉ ገደብ ይኖራታል ማለት ነው። ሌላው ነገር ደግሞ ከአንድ ብርቱ ሁለት መድኃኒቱ ይባላል። በተፈጥሮ የሰው ልጅ አንድ ከሚሆኑ ይልቅ ሁለት ቢሆን ያሸንፋል። ከአንድ ብርቱ ሁለት መድኃኒቱ ይባላል አበሻም ሲተርት። አንተ ብቻህን ከምትሰራ ይልቅ ሼሪንግ፣ በጋራ በመስራት በጋራ በመለወጥ በመተሳሰብ አይዲያ በመቀያየር በመለዋወጥ ትዳራችሁን የቀናና የሰመረ በማድረግ የተሻለ ነገር ትኖራላችሁ ማለት ነው። በነገራችን ላይ ትዳር ሲኖርህ
ብዙ ኒዕማዎች አሉት። ርዚቁም ይበዛል። ልጆች ሲመጡ ብዙ ጊዜ የራሳቸውን ርዚቅ ይዘው ነው ይመጡት። አይ እኔ ማልወልደው እኮ ልጆች ሲመጡ የውተትና የፓምፐርስ ነው። አንተ እኮ አይደለህም የምትደብረው። እቺን ህይወት ላይ የምትደብረው የምታስተካክለው አንተ አይደለም። አንተ በመሮጥ አንተ በመለፍለፍ አንተ ባንተ ብልጠታ የሚስተካከል ነገር የለም። እኛ ሰበቡን አድራሽን እንጂ ሁሉም ነገር ከላይ ተደብሮ የመጣ ነገር ስለሆነ አትጨነቅ። ወለድ ክበድ ደስ ያለ ኑሮ ኑር። ርዚቁም ይመጣው ካላህ ነው። ልጆች ሲመጡ የራሳቸውን ርዚቅ የተጻፈላቸውን ይዘው ስለሚመጡ አሳብ አይግባህ። በነገራችን ላይ ልጅ በሚመጣበት ጊዜ ብዙ ጊዜ አብሮ ርዚቅ ይመጣልና የራሱ ትልቅ ኒዕማ ነው። ይትገኝ። ሌላው ነገር ደግሞ የውጭ ምግብ ነው። ብዙ ጊዜ የውጭ ምግብ የምናዘወትር ወንዶች፣ በተለይ ወንዶች የውጭ ምግብ ማን እንደሰራው አናቅም፣ ከምን እንደሚሰራ አናቅም። ንጽህናው ፋት አለው፣ ዘይት አለው፣ ጽዳት አይኖራቸውም። ግዴለሽ ሆኖ ነው የሚሰሩት። ከዛ እንቆጠባለን። ቤት ውስጥ ነው የሚሰራው፣ ንጹህ ምግብ ነው፣ ባለቤት ነው የሚሰራው። እሱን ትበላለህ፣ ጠጣለህ፣ የተሻለ ምግብ ታገኛለህ፣ ጤናህን ትጠብቃለህ። በዛ ላይ ደግሞ ውጭ ለአንድ ሰው የምታወጣው ገንዘብ ቤት ውስጥ በስነ ስርዓት ተሰርቶ ኢቭን ግማሽ ራሱ አይወጣም። ሴቪንግም ነው ይሄ ራሱ። ቤት ስትበላ የተሻለ ምግብ እየበላ ሴቪንግም ነው ይሄ ራሱ። ትልቅ ጥቅም አለው። እንግዲህ የጎደሉ ነገሮች ካሉ የትዳር ጥቅሞች እናንተ ኮመንት ላይ አስቀምጡልኝ። አትርሱ፣ ኮመንት ላይ አስቀምጡልኝ። ይህንን ማሳቢን ከወደዳችሁት እንዲሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አትንሱ። ለዩቲዩብ ቤታችን አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በማጫን ሁልጊዜ አዳዲስ ለእናንተ እንዲደርስ ያድርጉ። ፈታ በሉ። በነገራችን ላይ የምናያቸው ትዳሮች በሁሉም ነገር ይለያያል። ለምሳሌ አሁን ስደት ላይ የሚጋቡ ትዳርና አገር ቤት በሽማግሌ አባታችሁ ተጠይቆ ቤተሰቡ ማንነቱ ጠርቶ ዘርማን ዘሩ ጠርቶ የምትጋቡት እና እዚህ መታችሁ በኢጃዛ ቤት ተስማምታችሁ ምናምን የምትጋቡት ነገር ይለያያል። እውነቴን ነው፣ ይለያያል። በጣም ልዩነት አለው። በነገራችን ላይ እኔ የምመክራችሁ ነገር ምን አለ መሰላችሁ? ኢቨን በሽማግሌ እዚህም ሀገር ቢመጣ ቤተሰቡ ታውቆ የሀገር ሰው ብታገቡ አሪፍ ነው። እንደገና ደግሞ የሶስት ወር ኢጃዛ እየወጣችሁ ባላችሁን ወንድ ሌሎች ሴቶች ጋር ቁጭ አድርጋችሁ ትዳር እንዴት ነው የሚሆነው? እኔ እንጃ። መቼም ይሄ ነገር ይከብዳል። መቼም ለመውለድ ለመክበድ ብሎ ሰው ያገባል አታግቡ አይደለም። የሚሆናችሁን እናንተ ናችሁ የምታውቁት። እንደኔ እይታ ግን ባልን ከሌሎች ሴቶች ጋር አንድ ክፍል ውስጥ አስቀምጦ ሶስት ወር አራት ወር ያለ ኢጃዛ ስራ ሰርቶ ባል ይሆነኛል ብሎ መምጣት እንደኔ አልታየኝም። ይታሰብበት። ስታገቡ የሆነ ሴቪንግ ነገር ባለው መልኩ አግቡ። እንደዚህ ድግስ ምናምን የሆነ እከሌ ያገባችበት ሰርግ ቤት እኔ ምዛ ነው ማቅ ኖ የመጣ ነው ስደት ላይ ነው ያ ነገር። ሁሉ ነገር የሚያምረው ወግ ማድረግ በሀገር ላይ ነው የሚያምረው። እዚህ ጋር ግን በቤት ደገስ አድርገህ ታገባለህ። ሌላውን ለፊውቸር የተሻለ ነገር ሊሆን ነገ ጠዋት ልጅ ይመጣል። የሆነ ነገር ስናስብ ለፊውቸር ማሰብ መቻል አለብን። የአሁኑን ብቻ አይደለም ማሰብ መቻል አለብን። ፊውቸር ልጆች ይመጣሉ፣ ፓምፐርስ ይቸግራል፣ ወተት ይቸግራል። ይህን ነገር ሴቪንግ በማድረግ አሁን ለትዳር የምናወጣ ነው ለልጆቻችን ማውጣት፣ ወይም ደግሞ ሀገራችን ላይ መሰረት ያለው ነገር ቤት መስራት፣ ቁም ነገር በማድረግ በመለወጥ፣ ወይም ደግሞ ሴቶች ከሆናችሁ ወርቅ በመግዛት ያዙት። በሚቸግር ሰዓት ላይ ትሸጡታላችሁ። በነገራችን ላይ አብዛኛው ትዳር እዚህ ሀገር የሚፋርሰው አንድ በመልከስከስ ነው። ኢጃዛ ቤት እንደምታውቁት ሴቶች ይኖራሉ፣ አምስት ስድስት አንድ ቤት ነው የሚኖሩት። ሴቶቹ ኢጃዛ ይሄዳሉ፣ ሚስቱ ኢጃዛ ትሄዳለች። አንድ ሴት ጋር አንድ ክፍል ካሉ ምን ሊፈጠር እንደሚችል እንግዲህ እናንተ ታውቃላችሁ። መቼም እኔ ጠንቋይ አይደለሁም ወይ ጠንቋይ አልቀልም። ገባችሁ? ጠንቋይ ለነገሩ የታባዛውቆ ለራሱ እና ችግር ነው ሊፈጠር የሚችለው። አንድ በመልከስከስ ነው። ሁለተኛ ነገር ደግሞ ባለመተማመን ነው። ሚስቱን ቁጭ አድርጎ እሱ ገጠር ወጥቶ ሶስት ወር አራት ወር ሲመለስ ወንዶች ጋር ይከብዳል። እውነቴን ነው ይከብዳል። ሁለተኛ ሶስተኛ ነገር ደግሞ ምንድን ነው? ችግር ነው። ችግር ያፋታል። በመጀመሪያ ጊዜ እሷም ደህና ትሸቅላለች፣ እሱም ደህና ይሸቅል ነበር። ከገጠር ይመጣሉ፣ ከተማ ላይ ይገናኛሉ፣ ቤት ይሰራሉ፣ ታረግዛለች፣ ስራ የለም፣ እሱም ስራ አይኖረውም። ያቺ ያላቻቸውን ይበላሉ፣ ከዛ በኋላ ይወልዳሉ። አለመስማማት ይኖራል እና ሴቪንግ ማድረግ ለወደፊቱ ማሰብ መልካም ነው እላለሁ። ኤኒዌይ እንግዲህ ስደት ላይ ትዳር ጥሩ ነው ትዳር ጥሩ አይደለም የሚለውን ሀሳባችሁን ኮመንት ላይ አስቀምጡ፣ ምክንያታችሁን ኮመንት ላይ አስቀምጡ። በነገራችን ላይ ያው እዚህ ሀገር ላይ ለምትጋቡም ለምትፋቱም ቆንጆ የሆነ የአበሻ ቀሚስ ይዤላችሁ መጥቻለሁ። ስልክ ቁጥሬን ታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ደውሉልኝ፣ ያላችሁበት አደርሳለሁ። ሳውዲ አረቢያ ሁሉም ቦታ ላይ አደርሳለሁ። ደውሉልኝ። የሸጋ ሚራ አባት ካሊድ መሐመድ አቡ አሚራ እስካሁን እናንተ ጋር ብሬ ቆይቻለሁ። ስለተከታተላችሁ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።